እንትንም አየው ስራ መስራት አይችሉም ገንዘብ አይባረክላቸው ለሊት ለሊት ያስጨንቃቸዋል አናታቸው ላይ ነው ማለት ጭንቅላታቸው ላይ ድግምት አያለው ድግምት አሳብዳቸው አለው ነው የሚለው እብድንም ማረገው ገና በናዝሬቱ ጌታ በኢየሱስ ስም ድግምት ጥንቆላ አስማት ያጋንንት ኃይል የጨለማ ኃይል በናዝሬቱ ጌታ በኢየሱስ ስም አዛለው አንተ ጠላቴ ውጣ ተለበልና ያየው በሰው ድግምት የተያዘችን ሴት ያየው መነቃነቃት ይችላል ይላል መንፈሱ ላይ ያለ እኔ ነኝ እንደፈለኩም ማረጋት ይላል 17 አጋንንቶች ላይ ያሉ 3 ጊዜ ተደግሞባታል ናውጣ አው አምጣ ወደዚህ ጆቻችሁን አንሶ እስከ ዛሬ ድረስ እላያችሁ ላይ ሲጫወት የነበረ ግዴላችሁም ትረስት ሚ አንዳንዱ ክርስቲያን መስሎ የገባ ብዙ ቦታ ገብቶ ይወጣ የት ይገባል ዛሬ ጆቻችሁን አንሱ አንሱ ጆቻችሁን ጆቻችሁን ብቻ አንሱ አንሱ ጆቻችሁን ሶስት ሰዎች ሌሎች ሰዎች ላይ አሉ ሌላ ድግምት ነው ማየው ስራ መስራት አይችሉም ገንዘብ አይባረክላቸው ለሊት ለሊት ያስጨንቃቸዋል አናታቸው ላይ ነው ማየው ጭንቅላታቸው ላይ ድግምት አያለው አንሳው ድግምት አሳብዳቸው አለው ነው የሚለው እብድን ማረገው ገና አንዷ ጸጉሯ ላይ የተደገመ ድግምት ነው ማለት አናቷ ላይ ድግምት አለ በጸጉሯ ልክ ያለችበት ጠፍቷታል በላው ተለበልነው በናዝሬቱ ጌታ በኢየሱስ ስም ድግምት ጥንቆላ አስማት ያጋንንት ኃይል የጨለማ ኃይል አንሱጃችሁን ባሚ ማንዱቭ ራሲክላ ፕሮጓባዲያማስ እሳት ገባ ያለችበት ቦታ ጠፍቷታል ሎክ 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 እባብ ሲሄዳ ያለው ተጠምጥሞባታል ወገቧን ይዟል እግሯን ይዟል መሄድ አልቻለም የት እንደምትሄድ ግራ ገብቷታል ያለችበት ቦታ ጠፍቷታል በናዝሬቱ ጌታ በኢየሱስ ስም አዛለው አንተ ጠላቴ ውጣ ተለበልና ተለው አንሱ ጆቻችሁን ጆቻችሁን አንሶ አንሱ ጆቻችሁን አንተ ጠላቴ በሉ እስቲ ጮክ በሉ እኔ ዛሬ አዛሃለሁ ከላይ ላይ ውጣ አንሱ ጆቻችሁን እሳት ነው መጠራው ይዘውና ቶሎ በል ቶሎ አንድ ሰው ጮህ እሳት ይበል ባካችሁ ፓፓፓፓፓፓፓፓፓፓፓፓፓ ጆቻችሁን አንሶ ገና ነው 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 እጆቻችሁን አንሶ አንሶ አንሱ ጆቻችሁን አንተ ጠላቴ አልፈልግም ከላይ ላይ ውጣልኝ በሉ ውጣልኝ በሉ ቶሎ ቶሎ ብድግ አድርጉ አንሱ እጆቻችሁን ወገብ ላይ የተጠመጠመ አራት እባብ አያለሁ ጥቁር እባቦች ናቸው ወገቧን ያማታ ዲስክ መንሸራተት ይዳልሶል እግሯን ይሸመቅቃታል ሙሉ ሰውነቷን ነው የሚያማት ከራሷ ጀምሮ ጭንቅላቷን ከፍሎ ያማታል ሐኪም ቤት አይደለም መፍትሄው አጋንንት ነው ጀርባዋን ይዟል አራት አጋንንቶች ናቸው ናውጣ ወደዚህ አምጣው እሺ ሰባት ጊዜ እሳት የሚል ሰው ማነው አንድ ሰው ጮህ እንደገና ይድገም ድገሙ እንደገና ድገሙ እንደገና ድገሙ እንደገና ድገሙ እንደገና ድገሙ የመጨረሻ እጆቻችሁን አንሱ አምጣው ሱንም አንድ እባብ አያለው ሌላ እንደገና ነው ማለት አለቃ መንፈስ ነኝ ይላል አለቃ ነኝ ይላል ማንም አይችልኝም ይላል እላይዋ ላይ ነው ያለው በዘጠኝ መኪና ውስጥ ጨምራታለሁ ይላል ደሞ አንማፈሰው ይላል አስፋልት ላይ ነው መጥላት ይላል በዘጠኝ
ነሐሴ 9 ላይ የኔ ቀን ነው ይላል መንፈሱ ላይ ያለ የዘር ማንዘር የሚታረድለት ሰው የሚታረድለት መንፈስ የሚገበርለት መንፈስ ነው አስጆቻቸው ይገበርለታል በዘጠኝ ቀጥሯል ያለችበትን ቦታ ጠፍቷል አምጣ አለቃ ነኝ ይላል እሁድ ላይ ማክሰኞ ላይ ቡና ይፈላልኛል ይላል ዘሮቹ ያመልኩታል እላዋ ላይ ነው ያለው ስራ ትሰራለች በሽተኛ አርጓታል ሐኪም ቤት ትሄዳለች ደግሞ ትመጣለች ምንም አይነቀልም እላዋ ላይ ሁሉ ጊዜ እንዳመማት ነው አንድ ሰው ጮህ እሳት ይበል ባካች አውጣው ጂሰስ ነው ለዚህ በጌታ በኢየሱስ ስም እሳት አንድ ጊዜ ከፍ አድርጉ እጆቻችሁን አንተ ጠላቴ በሉ አልፈልግህም ከላይ ላይ ውጣልኝ በሉ አንሱ እጆቻችሁን እስቲ ማማኒ ቬሮ ካላቫጂ ማራባዲያማ መንፈስ ዓለም ላይ ቀለበታ ያለው ምንድነው ስል አጋንንት አግብቷታል ቀለበታ አርጎላታል ወንድ የተባለ እሷ ጋር ይጣጋማ ቢመጣም መንፈሱ ያባረዋል ጋብቻ አርጓል መንፈሱ ራሱ ተደላድሎ ተቀምጧል አንሱ ጆቻቸውን ኪሳራ በኪሳራ ነው ይሄ መንፈስ ካልወጣ ክብር የሚባል ነገር አታይም ጆቻቸውን አንሶ ናማንዲራሎ ቫሺ ካማራ ዲያማስ አንዴ ብጅ ጋር ጉጆቻቸውን ወደቀ አምጣው ሃያያ ካኖ ፍሬሴ ከፓንዲ ብራሻ ካፓራዲያ ይዘውን አንሱ ሌላ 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 ጆቻቸውን አንሱ አንሱ ጆቻቸውን የጸለይኩልህ ነው የጸለይኩልህ ነው የጸለይኩልህ ነው የጸለይኩልሽ ነው እህቴ አንሹ ጆችሽን አንተ ጠላቴ በሉ እላይ እላይ በሉ ያስቀመጥከውን እስራት በሽታ ክፉ ነገር ሁሉ አሁን ከላይ ላይ አንሳ በሉ እጆቻችሁን አንሱ ኦ ማማ ኒ ቨሬ ሼካፑ ሮማቲ ቬኔ ክላ ፕሪካቫዲ ዲማኖ ክሮቦስቶክ ሎ ፕሮዲያማ እጆቻችሁን አንሱ የሆነ ሰው የእግዚአብሔርን እሳት ይቀበላል የሆነ ሰው የእግዚአብሔርን ክብር ያገኛል አሁን አንድ ሰው ጮሆ አሜን ይበል ሆሊ ፋየር አንሱ ጆቻቸውን ያገባ መንፈስ ነው ማየው አንሳ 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 ባለትዳር ነው አጋንንቱ ራሱ ሚስቴናት ይላል ከሃያ ጊዜ በላይ ጮኛ ይዛለች አንዱም ከሷ ጋር አልሆነም ሷም ታቃለች እነ አንሱ ጆቻቸውን እቺ ልጅ መፈታት አለባት ጆች እነሱ አንሱ ጃቾን ማማኒያ ሮቮስ ሶቲያ ካፓራ ባዲያ ያዛት ይዛቲድ አራ ማማና ቪላ ሹካሪያ ጆቻቾን አንሱ መግባት መውጣት አቅቷታል ዴራማና ሲያክላ ፕሮኮፖዲያማ መጣውል አንሱ ጆቻቾን ኢየሱስ ካማ ሪቫኖስ ቲያክላ ፕራዲያማ አንሱ ጃቾን ያዛት ኢየሱስ ክርስቶስ ኦፍ ናዝሬት አንሳ አንሳ በናዝሬቱ ጌታ በኢየሱስ ስም ሁላችሁ ልቀቁ ፍሪ ዩ አር ፍሪ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።